ውድ የሶሻል ሚዲያ ቤተሰቦቼ፣ ሳይድ ነኝ ከሰያ አረቢያን መጅሊስ። ዛሬ አንድ መጅሊስ ላስተዋውቃችሁ ነው የመጣሁት። ያው ይሄን የምትመለከቱት ፊት ለፊት ለምትመለከቱት መጅሊስ ሙሉ 7 ሜትር የሆነ መጅሊስ ነው ማለት ነው። እንግዲህ እንደምትመለከቱት ያው ውበቱ ወጣ ያለ ነው። ዲዛይኑ የቱርክ ስታንዳርድ ነው፣ በቱርክ ስታንዳርድ የተሰራ ባለሙያዎችም በቱርክ ስታንዳርድ ሙያቸውን የወሰዱ። ይሄ የሚሸጠው በ1 ሜትር 4950 ብር ነው። ሙሉ ሜትር ለማታውቁ ሰዎች 7 ሜትር ነው። ይሄ እንደምትመለከቱት 7 ሜትር ነው። ይሄ 7 ሜትሩ ቀይና ሲልቨር ከለር የሆነው ብቻ ማለት ነው። ይሄ 7 ሜትሩ በጠቅላላ 34650 ብር ይመጣል ማለት ነው። ማዘዝ የምትፈልጉ ወይም መግዛት ለምትፈልጉ አድራሻችን ቤተል አደባባይ ፊት ለፊት ከደቡብ ግሎባል ባንክ ህንፃ ላይኛው 2ኛ ፎቅ ላይ እንገኛለን። ወይም ደግሞ በዚህ ላይ የምታገኙትን ስልክ በመጠቀም ማዘዝ ትችላላችሁ። ይሄን ስልክ ብቻና ብቻ ነው መጠቀም የምትችሉት። በቴሌግራምም አለን፣ አድሬስ አለን። ቴሌግራም ላይም ብትጽፉልን ይደርሰናል፣ እንመልስላችኋለን። ያው ቤታችሁን ማስዋብ የምትፈልጉ እንደዚህ ውብ በሆነ መጅሊስ ማስዋብ ትችላላችሁ። ከሰያ አረቢያን መጅሊስ Thank you.